እና በርታት ሴት ማስተማር ሀገር ማስተማር ነው ምክንያቱም ይቻለም አይረሴቶች ምን አጎዶሎኖች ለዚህም እንደምክንያትነት መናነሳው ያለፉት የሀገራችን ሁኔታዎች ነው ባለፉት ጊዜያት የሀገራችን ሴቶችን አሳታፊ ስርዓት አለመኖራቸው ሀገራችን አሁን ድረስ ላለችበት ኢኮኖሚያዊና ማህበራዊ ቀውስ ትልቅ ምክንያት አድርጎ ሊጠቀስ የሚገባ ጉዳይ ነው አብዛኛው የሀገራችን ባህል ወግና ስርዓት የሴትን ሚና አሳንሶ ማሳየቱ ላለንበት ትልቅ ውድቀት መነሻ ነው እንደው ከነምሳሌው ሴት ወደ ጓዳ ወንድ ወደ ችሎት ሴት በታውቅ በወንዲያልቅ እነዚህና መሰል ወጎቻችን ከደህነቱ በተጨማሪ ሴት ሆኖ በሀገራችን መፈጠር በራሱ መረገም መስሎ የሚታያቸውን እንስቶች መቅጠር ያዳግታል ሴቶች ሲሰዋሰቡ ዘዴ ይፈጥራሉ ችግር ይፈታሉ ብሎ ከማሰብ ይልቅ ሴት የወሬና የስንፍና መነሻ አድርጎ ማየት የሴቶችን አዋቂ ከማድረግ ይልቅ ሴትን ልጅ ቤት ዘግቶ ማስቀመጥ እንደ ክብርና ትልቅ ጀብድ ይታያል። ሌላ ሁሉ ቢቀር እንኳን ሴት ስትወለድ አጨብጭቡ ከመቀበል ይልቅ ይሁን ብሎ ቅሬታን ዋጥ አድርጎ የሚቀበል ወግና ስርዓት የወንድ ልጅ ሲወለድ እልልታና ፍንጠዝያ በሚሆንበት ማግስት የተፈጠረችውን እስት ትንሽ እንድበዋ ከፍ እንዳለ ቤተሰቦቿ የመረጡላትን ህይወት ልትኖር ትገደዳለች። የልጅነት ጊዜዋን ቤት ውስጥ በመስራት ወጣትነት ጊዜዋን ደግሞ የተመረጠላትን አግብታና እናት በመሆን እሷ ያለፈችበትን ጭንቅ መልሳ ለምትወድላት ሴት ልጇ መስጠት የሴት ልጅ ተግባሯ የወንድ ልጅ ፍላጎት ማሟላት ነው የሚል አንድ ጽሑፍ አንብቤ ነበር። ዓለም በተለይም አፍሪካ ሀገራችን የሴትን ዋጋ ከቁሷ ጋር ለይቶ እንኳን ማየት ያልቻለ ህብረተሰብ ማፍራት ልብ ሰባሪ ጉዳይ ነው። ታሪክ ወደ ኋላ መልሶ ማየት ብቻ ሳይሆን የተዘጉ ጓዳዎችን ዛሬም ድረስ ከፍተን ብናይ ብዙ ለጆሮና ለአይን የሚቀፉ በደሎችና ግፎችን በሴቶች ላይ ሲፈጸሙ ማየታችን ሳይታለም የተፈታ ጉዳይ ነው። መብት ያስከብራል ፍትህ ያሰፍናል የተባለው ህግ እንኳን አተገባበሩ ሲታይ ባንዲክ ትድሚዋና ህይወቷን ባጣች ሴት ልጅ ህይወት ውስጥ ቸልተኛ በመሆን ህጉ ራሱ የወንጀል ተባባሪ ነው የሚመስለው። ይሁን እንጂ በተለምዶ እንደሚባለው ሴት ማለት እናት ናት፣ ሴት ማለት እህት ናት፣ ሴት ማለት ሚስት ናት፣ ሴት ማለት የሀገር መጠሪያ ያልባሽነት ያጎራሽነት ስያሜ ያገኘች እናት ስትሆን መመገብን የምትችልበት እህት ስትሆን መገጸጽን የምታውቅበት ናት ብለን ብዙ ብንልም እውነታው ግን ዛሬ ድረስ የሚባልለትን ያህል አመርቂ ውጤት ያመጣ እንዳልሆነ እሙን ነው። እንደሚታወቀው በሀገራችን ከጥንት ጀምሮ ሴት ልጅ ላይ ኃላፊነቶች እንደሚበረቱ ይታወቃል። የሴት ልጅ ግርዛት፣ ጠለፋ፣ አስገድዶ መድፈር፣ የተመረጠላትን ማግባትና መሰል እንግልቶች ሲደርሱባት እንደኖሩ ታሪክ ያወሳል። ሆኖም እነዚህና መሰል ድርጊቶች አሁን ባለንበት ጊዜ ጋብ ያለላቸው ቢመስልም ግን አሁንም ድረስ የሴቶች ካልበት የሴቶችን ጉልበት የሚያዝሉ ፈተናዎች መኖራቸው ይታመናል። 85 በላይ ያሉ የሀገራችን ሴቶች በገጠራማው ሀገራችን ክልል እንደሚገኙ ጥናቶች ያሳያል። ይህ ማለት በዛ አካባቢ የተወለደች ሴት የመማር እድሏ ጠባብ ሲሆን በዛውም ልክ በጊዜ ወደ ትዳር መግባቷ የማይቀርላት መሆኑን ያወሳል። ይህም የቤተሰብ ምጣኔ ሁኔታ የሚፈታተን ይባስ ብሎ ደግሞ የኢኮኖሚን ጉዳይ ላይ ማነቆ የሚሆን ተያያዥ ችግር ነው። ምክንያቱም እናትነት መጀመሪያ ነገር ነው። እናትነት መገኛ ነው። ልክ እንደ ሰንሰለት ቁስሎች እናትነት ላይ ሳይይሉ ሴትነት ላይ ሲከብዱ ኢኮኖሚ ይናጋል፣ ጉልበት ብዝበዛ ይስፋፋል፣ ድህነት ይነግሳል፣ ድንቁርና ልክ የቅርስ ያክል ይወረሳል። ሴትነት ዋጋው ሲረሳ ጉልበት ይነግሳል። ይህ ሁሉ ብንልም ግን ቀደም ባሉት ዘመናት ሴቶች ሚናና ተሳትፎ የታየበት ብዙ ታሪክ አጋጣሚ እንዳለ ይታወቃል። ሀገር እንደ ሀገር ጸንታ እንድትቆም ያደረጉ ብዙ ጀግና ባለ ታሪኮች ሴቶች አሉ። እንደ ምሳሌነት የሚነሱ እና በበሽ ጎበና እነ ጣይቱ የመሳሰሉ ሴቶች ሀገርን እድገትና ሉዓላዊነት ያስጠበቁ ዛሬም ድረስ ላለንበት ማንነታችን ጠብቀው ያቆይልን እንስቶች እንደሆኑ ይታወቃል። ይህ ብቻ አይደለም። ብዙ ጀግኖች ወንዶችን፣ ብዙ ምሁራኖችን፣ ብዙ ደራሲያንን፣ ብዙ ዳይሬክተሮችን፣ ብዙ ሚኒስቴሮችን፣ ብዙ ሳይንቲስቶችንና የመፍትሄ አካል የሆኑ የሀገር ወንዶች ልጆችን ተንከባክባና አስተካክላ ለሀገራችን ማስረከብ የቻለች እቺ ሴት ነች፣ እቺ እናት ነች። የማንኛውም ኢትዮጵያዊ ሰው ስጎን እንደሆነ ይታወቃል። እናትነት ኢትዮጵያ በራሱ ስያሜነቷን ያገኘችው በሴት ነው። እማማ ኢትዮጵያ ብለን እንጠራታለን። ይሁንና 9ና ከዛ በላይ ክልሎች ያሏት ከ80 በላይ ብሔርና ብሔረሰቦች የሚኖርባት ኢትዮጵያ ከ120 ሚሊዮን በላይ ሕዝብ እንዳላት ይነገራል። ከዚህም ውስጥ ግማሽ ያሉ ሴቶች ናቸው። ይህ ሕዝብ የተማረ ህብረተሰብ አድርጎ ለማብቃት የተቋቋሙ 83 ያህል ዩኒቨርሲቲዎች ተቋቁመው መኖራቸው ይነገራል። ካለው ህብረተሰብ ጋር ተመጣጣኝ ባይሆንምና ባለመማራችን ያመጣብንን ችግር እስከ ወዲያኛው መቅረፍ ባይችልም ጥሩ ጅማሬና ተስፋ እንዳለው ያሳያል። ከነዚህ ተቋማትም
በአንጋፋነቱ የሚነሳው ከስልሳ ዓመት በላይ ያስቆጠረው ብዙ እንስቶችን አስተምሮ ለሀገራችን እንካችሁ ያለን ሀረማያ ዩኒቨርሲቲ ዛሬም ድረስ ቁጥራቸው በዛ ያሉ ሴቶችን እያስተማረ ይገኛል። በግቢ ውስጥ የሚገኙ ሴት ተማሪዎች ሴት እንደመሆናቸው መጠን እና ከመጡበት የተለያዩ መንገድ አኳያ ብዙ ከትምህርታቸው የሚያስተጋግሉ ሁኔታዎች ሊገጥሟቸው እንደሚችል ግልጽ ነው። ለአብነት ያህል በኢኮኖሚ ደከም ያሉ ሴት ተማሪዎችን የንጽህና መጠበቂያና መሰል ክፍተቶችን በማሟላት ተማሪዎቹን ተገቢ ካልሆነ ጭንቀትና ተስፋ መቁረጥ ብሎም ገላቸውን ለገንዘብ ብሎ ከመሸጥ እየታደጋቸው እንዳለ ይታወቃል። ምክንያቱም ኢኮኖሚያዊ ችግሮች ከየትኛውም ቦታ ይልቅ ከቤተሰብ ርቃ በብቸኝነት ላለችው ወጣት በኩዮቿ እይታ ውስጥ አንሳ ለምትታይ ሴት ትልቅ የራስ ምታት ሆኖ እናገኘዋለን። ይህ ሁኔታ ወጣቷን ክብሯን ገላዋን ከቁሳት ቁጥር ለሀብታም እና ከእድሜዋ ለሚበልጡ ወንዶች እንድትገብር ያስገድዷታል። ስለዚህም ዩኒቨርሲቲ ተቋማቱ ሴቶችን እንደዚህ ባሉ ጥቃቶች ሰለባ እንዳይሆኑ እየደገፈ ይገኛል። በተጨማሪም በገጠራማ ሀረማያ ከተማ የሚገኙ ሴት ተማሪዎችን የተሻለ ትምህርት ስርዓት እንዲያገኙ እየረዳ የከተማዋ የተማሩ ሴቶች ቁጥር ለመጨመር እየተጋ መሆኑም ይበረታታ ነው። በዚህም ዩኒቨርሲቲ ውስጥ ቀን እና ሌሊት ደከመኝ ሰለቸኝ ሳይሉ በራስ አለመተማመን ማነቆ ሳይሆንባቸው በትምህርት እየተጉ ጥሩ ውጤት ማስመዝገብ የቻሉ ሴት ተማሪዎችን ቀጣይ ህይወታቸው የተሳካ ለማድረግ የስራ እድልን በማመቻቸት ተቋሙ ድጋፍ እያደረገ ይገኛል። ይህም ጉዳይ ይበል የሚያስብል ሌሎችም ሊጋሩት የሚገባ ልምድ ነው። ሌላ በግቢ ውስጥ ሴቶች ሊደገፉባቸው የሚገባ ጉዳዮች አንዱ ጾታዊና መሰል ጥቃቶች ሲገጥሟቸው ነው። ይህ ጉዳይ ቀላል የሚባል አይደለም። ምክንያቱም ብዙ እንስቶች በዚህ ምክንያት ትምህርታቸውን ሁሉ እስከ መተው ይደርሳሉ። ጥቂቶቹ ደግሞ ራሳቸውን እስከ ማጥፋት ደረጃ ሲደርሱ እናያለን። በግቢ ውስጥ የሴት ልጅ ጥቃት ሲበራከቱ ይስተዋላል። ሆኖም ብዙ እልባቶች እየተሰጡባቸው ቆይተዋል፣ አሁንም እየተሰጡባቸው ይገኛሉ። በግቢ ውስጥ ሴቶች ላይ ጥቃት የፈጸሙ ተማሪዎች ላይ ከግቢ እስከ መባረር ደረጃ እንደሚቀጥል በግቢ የሚገኙ የጀንደር ኦፊስ አባላት ተመልክተውናል። ይህም የሚበረታታ ጉዳይ ነው ስንል በኢኮኖሚ የደከመችውን ሴት እናበርታት፣ በጾታዊ ጥቃት የወደቀችውን ሴት እናበርታት፣ በጥንካሬ የቆመችውንም ሴት እናበርታት። ምክንያቱም ያቺ ሴት ሀገር ናት። መልካም ቆይታ። ተመልካቾቻችን ይህ እናበርታት የተሰኘው ፕሮግራማችን ነው። በፕሮግራማችን ሴቶችን የተመለከቱ ርዕሰ ጉዳዮችን እናነሳለን። በግቢ ውስጥ የሚገኙ የተለያዩ ተማሪዎችን እንዲሁም የሚመለከታቸው አካላትን አነጋግረናል። እንደሚከተለው እናቀርባለን። አብራችሁን ቆዩ። ስሜ ትዕግስት አብርሃም ይባላል። ከጆርናሊዝም ዲፓርትመንት ነው የመጣሁት። ስለ ሴቶችና ህጻናት በዚህ ግቢ ውስጥ የሚገኙ ሴት ተማሪዎችን ይህ ተቋም ምን አይነት ድጋፍ ያደርግላቸዋል የሚለውን መረጃ ለማግኘት ነው የመጣሁት ነው። በቅድሚያ ይህን ቃለ ምልልስ እንድናደርግ ፈቃደኛ ስለሆናችሁ እናመሰግናለን። በመጀመሪያ ስምሽን አስታውቂ። ሰናይት በላችሁ ይባላሉ። የሴቶችና ህጻናት ባለሙያ ነኝ። እሺ፣ አመሰግናለሁ። ይሄ የሴቶችና ህጻናት ተቋም ስንት አመትን አስቆጥሯል ስራ ከጀመረ? እኔ እንኳን 4 ዓመቴ ነው አሁን ሴቶች ህጻናት ላይ። ከዛ በፊት አካል ጉዳተኛ ላይ ነው የመጣሁት። ከ16 ዓመት በላይ አገልግሎት ሰጥቷል እና ጥሩ አገልግሎት እየሰጠ ነው ያለው። ማለት ለተማሪዎች፣ ለመምህራኖችም፣ ለአካባቢው ማህበረሰብም አንዳንድ ትምህርታቸውን የሚያቋርጡ በአካባቢው ላይ በማህበረሰቡ ዙሪያ ማለት ነው፣ በሀረማያ ዙሪያ ሀረማያ ዩኒቨርሲቲ በአካባቢው ለሁሉም ነው አገልግሎት የሚሰጠው፣ በግቢ ውስጥም በውጭም ነው የሚሰጠው። እና እነዚህ ደከም ያሉ ትምህርት ቤቶችን በማነቃቃት ሴቶች ትምህርታቸውን እንዳያቋርጡ በተለያየ ጊዜ እየተዘዋወረ ግንዛቤ ይሰጣቸዋል። አሁንም እየተሰጠ ነው። በኢኮኖሚ እነዚህ ሰፖርት የሚፈልጉ ኢኮኖሚክ ሰፖርት የሚፈልጉ ተማሪዎችንም እየደገፈ ነው። አሁንም እየደገፍን ነው። በውስጥም ውጭ ማህበረሰብ ላይ ያሉ ትምህርት ቤቶች ላይም በገጠሩም በዩኒቨርሲቲውም ኢኮኖሚክ ሰፖርት አላቸው። አንዳንድ የጽዳት እቃዎችን እንዳገኘን በአመት ሁለቴ እንሰጣለን። በአካባቢው ላይ ሄደ የሀረማያ ዩኒቨርሲቲ ተማሪ የሚያገኛል ኢኮኖሚ ሰፖርት፣ የውጭውንም እንደግፋለን። በውስጡ ምን ያህል ሰራተኞች አሉት? ስፔሻሊ ሴት ሰራተኞች ምን ያህሎች ናቸው ያሉት? እዚህ ጀንደር ኦፊስ ላይ 8 ሴቶች ይናሉ። ከየቲሙ ሴቶችና ህጻናት ላይ ግን 5 ሴት አሉ። ሌላው ቲም ላይም ሴቶችን አሉ። አንድ ላይ 8 ሴቶች አሉ። ወንዶችም አሉ፣ 6 ወንዶች አሉ። ጀንደር ኦፊስ የተቋቋመለት ዋነኛው አላማው ምንድን ነው? ምን ታሳቢ አድርጎ ነው?
ያው ተማሪዎችን ለማበረታታትና ድጋፍ ለማድረግ ከትምርታቸው እንዳይቋረጡ በተለያየ ነገር ይደግፋቸዋል። አላማው ዋናው የተከፈተበት የተቋቋመበት ለሴት ተማሪዎች ድጋፍ ለመስጠት ነው። እሺ። ይህ ተቋም በትምርታቸው ጥሩ ውጤት የሚያመጡ ሴት ተማሪዎችን ከማበረታታት አኳያ ምን ያህል ሚና እየተጫወተ ይገኛል? አው ውጤታቸው ከፍተኛ ውጤት ያመጡትን እዚሁ እንዲቀሩ ግራጁዌት በሚያደርጉበት ሰዓት ቅድሚያ ተሰጥቷቸው እዚሁ እንዲቀሩ የሚያደርጋል። የተለያየ የሪኮማንዴሽን እና ሰርቲፊኬትም ይሄ ቢሮ ራሱ ጀንደር ኦፊስ ይሰጣል። በአብዛኛው ደግሞ ይዘው የሚወጡት ሰርቲፊኬት ለአንዳንድ መስሪያ ቤት በጣም ይጠቅማቸዋል። ወዲያውኑ የስራ እድልም የሚያገኙት። አሁን ደግሞ የሜንተርሺፕ ፕሮግራም ከ45ቱ ዩኒቨርሲቲ 5 ዩኒቨርሲቲዎች እድሉን አግኝተን ሜንተርሺፕ ፕሮግራም አስጀምረናል። የመጀመሪያው ፈርስት ራውንድ ተመርቀው ስራ ላይ ዋሉ ማሉ። አሁን ሰከንድ ራውንድ ደግሞ 200 አላቸው። 200 ተማሪዎች መዝግበን ትሬኒንግን ይወስዳሉ። በሜንተሮቻቸው ተደግፈው እነዚህ እናስመርቃለን። እና ቢግ ሲስተር የሚባል ደግሞ በዚህ በአረማ ዩኒቨርሲቲ ትልቅ ስራ የሚሰራሉ በተማሪዎች ስራ ከጀንደር ኦፊስ ጋር ሆኖ ማለት ነው። በትምህርታቸው ደከም ያሉ ሴት ተማሪዎችን እስከመደገፍ አኳያ የሚሰጡት የማበረታቻ ትምህርት ስርዓት እንዲኖር የቱቶር ላይክ እንደዚህ አይነት ስርዓቶች እንዲኖሩ ምን እያደረገ ይገኛል? ደከም ያሉትን ከኮሌጆች ጋር ኮሙኒኬት እናደርግና እነዛን ተማሪዎች ይልዩንና ቲቶር እንሰጣለን። ወደኋላ እንዳይቀሩ ቲቶር ተሰጥቷቸውም ውጤታማ የሆኑና ለፍሬ የሚበቁ ተማሪዎች አሉ። አሁንም እየተሰጠ ነው። ከጥንትም ይሰጣል፣ ከመጀመሪያም ይሰጣል። ዋናው አላማ እንደውም ይሄ ነው። ለተማሪው የተቋቋመበት ምክንያት ይሄ ነው። እሺ። የተለያዩ ጾታዊና ሞራላዊ ጥቃት ለሚገጥማቸው ሴት ተማሪዎች ዩኒቨርሲቲው ምን ያህል እርዳታ እያደረገ ይገኛል? ትምህርታቸው እንዳይስተጓጎል ወይም በሞራል እንዳይወድቁ የተሻለ ድጋፍ ምን እየተደረገ ይገኛል? እንደዚህ አይነት ጥቃት ለሚደርስባቸው? አዎ፣ ተደርሶባቸው በሚመጡበት ሰዓት ጉዳዩን እንከታተላለን። ዲሲፕሊን አለ፣ ለዲሲፕሊን እናስተላልፋለን። እስከ ትምህርት ማቋረጥ ድረስ ይደርሳሉ። ያንን ጾታዊ ትንኮሳ ያካሄዱ ተማሪዎች ማለት ነው። እርምጃ ይወሰድባቸዋል። የተወሰደባቸውም አሉ፣ ያቋረጡም አሉ ተማሪዎች ማለት ነው። ሴቶችን ሲተናኮሱ ሴቶች ከዛ ሳይኮሎጂካል ውድቀት እሱም አለ ትሪት ይደረጋሉ። እዚሁ እኛ ጋር አለ ሳይኮሎጂ ትናለ። በዛ ይመከራሉ እንዳይጎዱ፣ ብዙ ነገርም ይደረግላቸዋል። በዚህ ግቢ ውስጥ ምን ያህል ሴት ተማሪዎች አሉ? በዳታ ማለት አሁን ግራጁዌት ሲደረግ እንደ ስሙን አሶሲሽን ምን ያህል ሴት ተማሪዎች ይኖራል ተብሎ ይጠበቃል? የሚቀሩትን ነው ወይስ የሚኖሩ? እንግዲህ ዳታውን ካላየው መናገር አልችልም። ምን ያህል ሴቶች ተማሪዎች በቅተዋል ማለት እዚህ ግቢ ውስጥ? በቅተዋል፣ ይበቁም አሉ። አዎ። ኦኬ። እሺ። ለወደፊት ምን ለማድረግ ታስባል? በዚህ ይሄ ተቋም ሴቶችን ውጤታማ ለማድረግ አዳዲስ ያቀዳቸው እቅዶች አሉ ወይ? አዎ አለ። ሴቶችን ለማብቃት እዚሁ ለማስቀረት ቁጥራቸውን ከፍ ለማድረግ እንደ ሀገርም ዛሬ የሴቶች ቁጥር መብዛት ስላለበት አሁን መስራት የተያዘውም ለዛ ነው፣ ቁጥራቸውን ለመጨመር። ለወደፊቱ ምን መደረግ አለበት የሚለውን ጥያቄ መልሰናል። ስለ ሴት ተማሪዎች በመጨረሻ ማስተላለፍ የምትፈልጊው መልዕክት ካለ? ያው እንግዲህ መልዕክቱ ድጋፉን እያደረግንላቸው ለማብቃት ነው። አላማው ዋናው ተማሪዎችን አብቅቶ ለፍሬ ማብቃት ነው። ከዛም አኳያ ነው ድጋፍ ማድረግ ያዝ ነው። እና እንዴት አድርጌ ልግለጽ? ሴት ተማሪዎች ማለት ምን ይሁኑ ማለት በብዙ ስትራግል ነው ሴት ተማሪ የምትማረው ከወንድ ልጅ ተጨማሪና ብዙ አይነት ውጣ ውረዶች አላቸው። እና እንዴት ጠንካሬን ያገኙ እንዴት ይለፉት ማለት ለሴት ልጅ እንደ ሴት ሴት ልጆች በጣም ብዙ ቻሌንጆችን ተቋቁማ ነው እዚህ ጋር የምትደርሰውና ይሄ ትልቅ ነገር ነው። ይሄንን ቻሌንጅ ተቋቁሞ እዚህ ጋር መድረስ ለሴት ተማሪ ትልቅ ግቧ ነው። እና እዛ ግቧ ጋር እንድትደርስ ደግሞ የኛ ቢሮ ከፍተኛ ማበረታታት ነው የሚሰጠውና ያው ሴት ተማሪን ከማበረታታት አኳያ ነው የኛ ዋናው አላማችን። እና ውጤታማም ሆነንበታል።
ዋናው ላስቀምጥ ጎላቸው እንዲደርሱ ማለት ነው። አንተ ዘጋጀው መደም ባብራርቲ ነብሽ ነበር። እሺ ግን አመሰግናለሁ ስለደረግነው ቆይታ። እግዚአብሔር ይስጥልኝ። አመሰግናለሁ። በቅድሚያ ስምሽንና የምን ዲፓርትመንት ተማሪ እንደሆንሽ አስታውቂኝ። ፌቨሪት ሰፈራለሁ አራተኛ ምትስተክስ ተማሪ። እሺ ሴትነትንና እናትነትን እንዴት ትገልጪዋለሽ? ሴትነትና እናትነት ማለት ለኔ ከእግዚአብሔር ዘንድ የሚሰጥ ትልቅ ስጦታ ነው። ከአገር ጋር ማለት ሴትነት ከአገር ጋር የተያያዘ ነው። አገራችን የምትመሰለው በሴት ነውና ሴትና እናትነት ከብዙ ኃላፊነት ጋር የተያያዘ ነገር ነው ብዬ አስባለሁ። ማለት ሴት ማለት እናት ናት፣ እህት ናት፣ ሚስት ናት። ሴት ማለት ብዙ ነገር ነው። ሴትና እናትነት ለኔ ከኃላፊነት ጋር ነው የሚያያዘው። እሺ አሁን በሀገራችን ብዙ አይነት በሴቶች ላይ ጥቃቶችና ወንጀሎች ሲፈጸሙና ያለና ህጉ በሴቶች ላይ የደረሱ ጥቃቶችን በመካስ በኩል ምን ያህል ተጽዕኖ እያደረገ ይገኛል? የሚሰጠው የትኛውም ቅጣት ዲጂታል ላይ የደረሰውን ማለት ጠባሳ ሚሽር አይደለም። ግን ሆኖም እየተሰጠ ያለው ቅጣት በቂ ወይ ተመጣጣኝ ነው ብዬ አላስብም። ማለት የተወሰደባቸው እርምጃ ራሱ ሳይፈጸም ቶሎ የሚለቀቁ ሰዎች ምናምን አሉ እና ከዚህ አንጻር በቂ ነው ብዬ አላስብም። ሴቶች ላይ የደረሰው ካለ ጥቃት አንጻር በቂ ነው ብዬ አላስብም። እሺ የሀረማያ ዩኒቨርሲቲ ሴት ተማሪ እንደመሆንሽ መጠን ሀረማያ ዩኒቨርሲቲ ለሴቶች ምን ያህል ድጋፍ እያደረገ ይገኛል? እኔ እስካየሁት ድረስ እዚህ ባለው ጊዜ ጥሩ ነገር እየተደረገ ነው ብዬ አስባለሁ። ለምሳሌ ለሴቶች የተለየ ላይብረሪ አለ። ብዙ ባለን ግቢ ውስጥ ላይ ብዙ ፕሮቴክሽን አለ ለሴቶች የሚደረግ በጊዜ ግቡ እንደዚህ ነው የሚባል። ከግቢ አንጻር ጥሩ ነገር እየተሰራ ነው ብዬ አስባለሁ። እንደ ክፍተት የምታነሺው ነገርስ ምንድን ነው? እንደ ክፍተት ማነሳው ነገር ለምሳሌ ኦፊስ አለ ሴቶች ፎረም፣ እነሱ ጋር ማለት እቅድ ምናምን አላቸው የሚያቀርቡት፣ ግን ተፈጻሚነት ላይ ትንሽ ጉድለት አለ ብዬ አስባለሁ። ማለት ሊያደርጉ ያሰቡትን ነገር የተዘጋጀው ነገር በበቂ ሁኔታ እኛ ጋር እየደረሰ ነው ብዬ አላስብም። እሺ ለሴት ተማሪዎች በመጨረሻ ማስተላለፍ የምትፈልገው መልእክት ምንድን ነው? ለሴት ተማሪዎች ማስተላለፍ የምፈልገው በሀገር ደረጃ ወይ በግቢ ደረጃ በሚሰጠን ነገር ብቻ ሳይሆን ማለት ሴት ልጅ እንዲህ ናት፣ ደካማ ናት፣ እንደዚህ ናት እየተባለ ብዙ የሚረዳ ነገር ይወራል። ግን እሱን ብቻ እኛ መጠበቅ የለብንም። እኛ በራሳችን ብቁ እንደሆንን በራሳችን ሁሉን ነገር ማድረግ እንደምንችል እኛ ሰርተን ካላሳየን የእነሱ እርዳታ የእነሱ ምክር ብቻ እንትን ሊለን አይችልም እና እኛ በራሳችን ሆነን ማሳየት አለብን ብዬ አስባለሁ። እሺ አመሰግናለሁ። በቅድሚያ ስምክንና ዲፓርትመንትን አስታውቅ። ስሜ ሚልኬሳ ይባላል። የአግሪካልቸራል ተማሪ የአራተኛ ዓመት የአግሪካልቸራል ተማሪ። እሺ ሴት ልጅ ለሀገራችን ሴት ልጅ መማር ምን ጠቀሜታ አለው? ለሀገራችን ሴት ልጅ በመማሯ አንደኛ ራሷን ትጠቅማለች፣ ሁለተኛ ቤተሰቧን ትጠቅማለች፣ ከዛ ቀጥሎም ደግሞ ከዛም አልፎ ሀገሯንም ትጠቅማለች። የሆነ የሚባል አባባል አለ አይደል? ሴት ልጅ እህት ናት፣ እናት ናት፣ እናም ከዛም አልፎ ደግሞ ሀገር ናት ይባላል። ለዛ የሴት ልጅ መማር ከሀገር እድገት ጋር ትልቅ ተጽዕኖ ያመጣል። ምክንያቱም አሁን ለምሳሌ አንድ ሴት ልጅ ልጆችን ወልዳ ያልተማረች ከሆነች ልጆቿን ማስተማር አትችልም። ለዛ ልጆቿን በማስተማሯ ደግሞ አንደኛ ራሷንም ለውጣለች፣ ልጆቿንም የመለወጥ ፕሮባቢሊቲ ይኖራታል። ለዛ አንድ ሀገር ለማደግ ሴት ልጅ መማርም አለባት። አንደኛ መማሯ ለሀገር ብቻ ሳይሆን ለራሷም የምትኖረው ኑሮ የተሻለ ኑሮ እንዲሆን ያደርጋታል። ከዛ የሴት ልጅ መማር ሀገር እድገት ጋር በደንብ አስፈላጊ ነው። እሺ በሀገራችን ብዙ አይነት የሴት ልጅ ጥቃቶች ከጥንት ጀምሮ ሲፈጸሙ እናያለን እና ከእነዚህም ውስጥ እስኪ የምታውቃቸውን ጥቀስልን። በፊት በአባቶቻችንም አሁን ላይም ደግሞ ያልቀሩ የተለያዩ የሴት ልጅ ትንኮሳዎች አሉ። አንደኛ የሴት ልጅ ትንኮሳ በራሱ ሴቶች አሁን ወጥተው መንገድ ላይ ሲሄዱ በተለያዩ ሰዎች የመተንኮስ ነገር አለ። በፊት የነበረ አሁን ጠለፋ፣ ያላቻ ጋብቻ፣ ያለ እድሜ ጋብቻ
ሴቶች ትምርት ቤት ከመሄዱ ይልቅ ቢያገቡ ቤተሰቦቻቸው ይመርጡላቸው ነበር በፊት ያሉት እና እነዚህ በፊት የነበሩ ባህሎች ናቸው እናም ደግሞ አሁንም አልፎ አሁንኛ ባለንበት ስቴጅ ላይ አሁን ያለን ባለንበት ዘመን ላይ ሴቶች ብዙ ቻሌንጆች ያጋጥማቸዋል እሱም አሁን በሚማሩበት ጊዜ ላይ ብዙ አይነት ቻሌንጆች አሉ አሁን በተለያዩ እንትኖች አሁን ለምሳሌ ቀደም እንዳነሳው ልጅ ተንኮሳ በራሱ በዚህ ያልቀረ ነገር ነው እና የተለያዩ ቻሌንጆች ይደርሱባቸዋል ሴቶች ማለት ነው ሴት ልጅ በርጅነት እድሜዋ በጊዜ ወደ ትዳር ከመትጋዋና ከመትማር የትኛው የተሻለ ሐሳብ ነው ወደ ትዳር ከመግባት ይልቅ ሴት ልጅ መማር ነው ያለባት አንደኛ ትዳር ውስጥ ስትገባ ያልተማረች ሆነች ቤተሰባን መልወጣችል ያንድ ቤተሰብ መወለወጥ ደግሞ ለሀገር እድገት አንደኛ አስተዋጽኦ የሚያደርግ ነገር ነው አሁን የእድገትን መለኪያ ጂዲፒን ስንለካ አንድ የመማር ምን ያህል የተማረ ህዝብ አለ የሚለው ስለሚታይ ከሀገር እድገት ጋር በደንብ ተያያዥነት አለው ለዛ ሴት ልጅ ከምታገባ ይልቅ በደንብ ተመራ ራስዋንም ቤተሰባንም መለወጥ እንድትችል በትማር መልካም ነው ላለው እሺ አመሰግናለሁ እሺ እኔ ማመሰግናለሁ በቀድሚያ ስምሽንና የት ዲፓርትመንት ተማሪ እንደሆንሽ አስታውቂ ስሜ ረዲታ ምደሚካኤል ይባላል አንደኛ አመት ተማሪ ነኝ ዲፓርትመንት አልመረጥኩም እሺ እስኪ የሴት ልጅ መማር ለሀገር ምን ጠቀሜታ አለው የሚለውን ነገር ንገሪኝ የሴት ልጅ መማር ለሀገር በጣም ትልቅ ጠቀሜታ አለው በድሮ ደረጃ ይሄን ያህል እንደዚህ ምቹ አልነበረም ለሴቶች የትምህርት ስርዓቱ ፖሊሲው ምንም ምቹ አልነበረም አሁን ላይ ግን ከምናየው ነገር አንፃር ብዙ ሴቶች እህቶቻችን ይሄንን ነገር አሸንፈው ሄደው አሁን ብዙ ለውጥ ላይ ያስገኙ ይገኛሉ ሴት ልጅ በተፈጥሮም ልባም ናት ብልጥናት የሚባለው ነገር አለና በብልጠት በብዙ ነገር ብዙ ለኛም ብዙ ኢንተረስት እንድንሆን የሚያደርጉ ብዙ ሴቶች እህቶቻችን አሉና እነሱ ምስክር ሊሆኑ ይችላሉና ለሴት ልጅ ትምህርት በጣም አሪፍ ነገር ነው ጥሩ ነገር ነው እሺ በተለምዶ ሴት ልጅ ስትወለድና ወንድ ልጅ ቤት ሲወለድ እኩል አይነት አቀባበል የላቸውምና ያ ከምን የተነሳ ነው ልጅ ታስቢያለሽ እናንቺስ ተደግፊያለሽ ይሄ ሐሳብ እንኳን ይመስለኛል አሁን ላይ ይሄ ሐሳብ ይቀር ይመስለኛል በፊት አባቶቻችን እናቶቻችን ሴት ልጅ ሲወለድ እንትን የምትለው ከትምርቱ ከመውጣት ይልቅ እዛው ቤት ወደ ጓዳ ወደ ትዳሩ ነበር የምታመዝነው አሁን ላይ ግን ይሄ ነገር ቀርቷል አሁን ላይ ያለ ይመስለኛል ትደግፊያለሽ ወይ ላልቺኝ የማይደገፍ ነገር ነው ማለት ምን ያያቸው ነገሮች አሉ አሁን ላይ ብዙ ሴቶች ይሄን ነገር አሸነፈው እኛም ብዙ እንትን ይሁን ያሉ ሴቶች አሉ እና ይሄ ነገር አሁን ላይ የሚደገፍ ነገር አይደለም ያለም አይመስለኝም አሁን ላይ ምናልባት በጣም ወደ ገጠር አካባቢ ከተማ ካልነ እዛም ይገኛል ብዬ አላስብም አሁን ላይ ይሄ ነገር እና የሚደገፍ ሐሳብ አይደለም እሺ የሐረማያ ዩኒቨርሲቲ ሴት ተማሪ እንደምንሽ መጣን ሐረማያ ዩኒቨርሲቲ ምን አይነት ድጋፍ ያደርጋል ለሴት ተማሪዎች የሚለውን ነገር ነው ሐረማያ ዩኒቨርሲቲ በጣም ትልቅ ድጋፍ ያደርጋል ለሴቶች ልጆች ከውዴት ካፈርማቲቭ አክሽን አንፃር ራሱ ብዙ ድጋፍ ያደርግልናል እንደገና ደግሞ ይሄ ሴቶች እህቶቻችን ወደማይሆኑ ነገሮች እንዳንገባ የሚያደርጉ መደመሪያ የሚሰጡን እንትኖች አሉ ስንገባ ግቢ ላይ ለሴቶች እህቶቻችን ተብሎ ሳይኮሎጂ የሚሰጠን ትምህርቶች አሉ ተሰጥቶናልም ሲቀጥል የማታ ማታ ተበቃ ጋር ምንም ጋር ብዙ ፕሮቴክሽኖች ይሰጡናል እና ሐረማያ ዩኒቨርሲቲ ከምንም ነገር አንፃር ከመምህራኖቻችንም አንፃር ቅድሚያ ለሴት የሚባለው ነገር አለ እና ያ በጣም ኢንተረስቲንግ የሆነ ነገር ነው በዚህ አጋጣሚ በጣም ነው እናመሰግነው ማለት ፈልጋለሁ እሺ አመሰግናለሁ ረዴት እኔም በጣም ነው ማመሰግነው በቅድሚያ ስምክን አስታውቀና ዲፓርትመንት ኦኬ እሺ ስሜ ታምኔ ተሻለ ይባላል የፎርዝ ይር የፓብሊክ አድሚኒስትሬሽን ኤንድ ዴቨሎፕመንት አድሚኒስትሬሽን ተማሪ ነኝ ከመጣሁት አበሳ ነኝ እሺ እስኪ ስለ ባለፉት ዘመናት ለሴቶች የመማር እንዴት ነበር ማለት የሴቶች መብት ከወንዶች እኩል ነው ወይ የነበረው ኦኬ ያው እኔ እንደማስበው የባለፈው ዘመናቶች ብዙ ሴቶች ላይ ብዙ አብዘኛ ከጥቅሙ ይልቅ ብዙ ጉዳት ነበረው ማለት ብዙ ሰዎች ሴቶችን እንደ ኋላቀርነትና ምንም ነገር እንደማይሰሩና እንደ ደካማነት ነበር ሲታሰብ ነበርውና የባለፈው ዘመናቶች ላይ ሴቶችን ለማበረታታት ብዙ አይነት አስተሳሰብ አልነበረው ያስባለውኝና ያሁኑ ደግሞ ብዙ ሞቲቬት የሚያደርጋቸው ብዙ ነገሮች አሉ ማለት ለማስተማር ኢምፓወር ለማድረግ በዛ ላይ ደካማ ጎናቸውን ለማ
እንዲደርሱበት የሚያደርጋቸው ብዙ አይነት ስትራቴጂዎች እየተጠቀሙበት ነበር። ኦኬ እሺ እና የሴት ልጅ መማር ለሀገር ምን አይነት አስተዋጽኦ አለው ብለህ ታስባለህ? ኦኬ ያው ሴት ልጅ ብትማር ለሀገሪቱም ብዙ ጥቅሞች አሉ። ለምሳሌ አብዛኛ ብዙ ቦታዎች ላይ ቅድም 50% ለምሳሌ ብዙ ቦታ ሴቶች ናቸው። ስለዚህ ብዙ ሚኒስቴሮች መስሪያ ቤት ላይም ብዙ ኦርጋናይዜሽኖች ነን ገቨርንመንታል የሆኑ ኦርጋናይዜሽኖች ላይም ሴቶች በጥሩ ሁኔታ ነበር ሲመሩ ያሉት እና በአሁኑ ጊዜም ሴት ልጅን ማስተማር በዩኒቨርሲቲ ደረጃም በአካዳሚካሊ በጣም ጥሩ ጠቀሜታ አለው ብዬ አስባለሁ። እሺ ባለፉት ጊዜያት ያው በሀገራችን በተለምዶ አሁንም ድረስ ያለ ነገር ሴት ስትወለድ እና ወንድ ልጅ ሲወለድ እኩል አይነት አቀባበል የላቸውም እና ያ ከምን የተነሳ ነው ብለህ ታስባለህ? እና ደግሞ አንተስ ተደግፈዋለህ ወይ? ቆይ ኦኬ የመጀመሪያ ሴት ልጅ ስትወለድ ኑሮ በጣም ማለት ባክዋርድ የሆነ አስተሳሰብ ነበረው። ማለት ሴት ልጅ ላይ የሚሰጣት ቦታ ጥሩ አልነበረም። ማለት ሴት ልጅ ስትወለድ ልክ ለጋብቻና ለተለያዩ እና ለቤት ሰራተኝነት ለፋየርውድ ለምሳሌ እንደዚህ ማገዶ እንጨት ለመሰብሰብ እና ብዙ በቃ ትናንሽ ነገሮች ጠቃቅን ነገሮች ላይ ነበር ስታሰብ የነበረው እና የአሁኑ ጊዜ ደግሞ ሴት ልጅ የሚያበረታታ ብዙ ነገሮች አሉ። ለምሳሌ በዩኒቨርሲቲ ደረጃም አካዴሚካሊ ሴት ልጅም ለማስተማር በጀንደር ቤዝድ ኦን ኢምፓወርመንት የሚለው ኮርስ ላይ ብዙ አይነት ነገሮች ሴቶችን የሚያበረታቱ ስትራቴጂዎች ነበር እየተቀረጸ ያለው እና በጣም አሁን ሞቲቬት የሚያደርጋቸው ብዙ አይነት ሜቶዶች ነው ብዬ አስባለሁ። እሺ በዚህ በሀረማ እንደ ሀረማያ ዩኒቨርሲቲ ተማሪ ለሴቶች ምን አይነት ድጋፍ ሲደረግላቸው ታስተውላለህ? ኦኬ አሁን እንደኔ ብዙ ባይሆንም ሴት ልጅ ላይ የምሰጠት መጀመሪያ በአቲቱዲካሊ ማለት አስተሳሰባቸው እንዲያሻሽሉና በጣም ጠንክሮ እንዲማሩበት ብዙ ነገሮች ቢደረግላቸው ደስ ይለኛል። ማለት በቃ እንደዚህ ሃርምፉል የሆኑ ትራዲሽናል ፕራክቲሶች አሉ። ለምሳሌ በዛ አጋጣሚ ሴቶች ወደ ኋላ ቀርቶ ራሳቸውን እንዳይጎዱበት በጣም ጠንካራ የሆነና ጥሩ የሆነ ምክርና አድቫይዝብል የሆኑ ሴቶችን ለማበረታቻ የሚሆኑ ንግግሮችና ጥሩ ምክሮች ቢሰጣቸው የተሻለ ይሆናል ብዬ አስባለሁ። እሺ በግቢ ውስጥ ለሚማሩ ሴት ተማሪዎች ማስተላለፍ የምትፈልገው መልእክት ካለ? ኦኬ ያው ብዙ መልእክት ባይኖረኝም ለምሳሌ ሴት ልጅ ማለት በዚህ ግቢ የሚማሩ ተማሪዎች ለምሳሌ ብዙ ነገር አለ። ለምሳሌ በትምህርት በአካዳሚካል ደረጃም ማለት ብዙ አይነት ጥቃቶች ሳይታሰብላቸው ማለት ከወንድ ጋር እኩል ሆኖ የመማር ጥሩ ነገር ማለት በአስተሳሰብም ከወንድ ጋር እኩል ሆኖ እንዲታይላቸው ማለት የሚያበረታታቸው ብዙ ነገሮች ይደረግላቸውን እኔ ማግኘታቸው በምክር ቢሰጣቸው ደስ ይለኛል። አመሰግናለሁ። እሺ አመሰግናለሁ። በቅድሚያ ስምሽንና ከየት ዲፓርትመንት እንደመጣሽ አስታውቂ። እሺ ስሜ ሳሚት አበርከት ይባላል። የማኔጅመንት ተማሪ አራተኛ ተማሪ ነኝ። እሺ ሴት ልጅ የሴት ልጅ መብት በሀገራችን ሲከበር ምን አይነት ተጽዕኖ ያመጣል ለሀገር ብለሽ ታስቢያለሽ? የሴት ልጅ መብት መከበር መሰረት ነው ብዬ አስባለሁ ለአንድ ሀገር እድገት እና እንደኛ ሀገር ደግሞ ሙሉ ማህበረሰቡን የማሳደግ እና የመገንባት ትልቅ ኃላፊነት ያለው ሴት ልጅ ላይ ነው እና የሴት ልጅ መብት ሲከበር ሁሉ ሀገር እድገት ከፍተኛ የሆነ አስተዋጽኦ አለው። ምክንያቱም እንዳልኩሽ ማህበረሰቡን የምትገነባው የምታሳድገው እና መንገድ የምታሳየው ሴት ስለሆነች ልጆች ከልጅነታቸው ጀምሮ ሲያድጉ የተሻለ አስተሳሰብ አመለካከት ለሴት ልጆች ወንዶችም ሴቶችም ይዘው ያድጋሉ። ስለዚህ የተሻለ እድገት ይመጣል ብዬ አስባለሁ። እሺ ባለፉት ጊዜያት በነበሩን ዘመን የሴት ልጅ መብት የቱንም ያክል እየተከበረ አልነበረም፣ ግን ተጽዕኖ ማምጣት የቻሉ ብዙ ሴቶች አሉ በታሪክ ከሚነሱ እና እስኪ ከነሱ ውስጥ የተወሰኑትን ጥቀሽ እና አብራሪ። ሴቶች ምን ብዬ አስባለሁ፣ ከየትኛውም ጠንካራ ወንድ ጀርባ አንድ ሴት አለች ብዬ አስባለሁ። በራሱ ሁሉንም ነገር ማድረግ ስለማይችል ልጆችንም ወልደው የሚያሳድጉት አንድ ላይ ነው። ያው አባት መሆን ቢጠቀስም፣ ያው በሀገራችን ደግሞ ብዙ ያልተነገረላቸው ያልተዘመረላቸው ሴቶች ቢኖሩም ግን ለምሳሌ አሁን
ጣሊያን ሁለተኛ ጊዜ ኢትዮጵያን በከበበችበት ጊዜ የውስጥ አርበኛ በመባል የሚታወቁ ሴቶች ነበሩ እና የነበረውን ኢንፎርሜሽን ለወገን ሰዎች በማቀበል በጣም ትልቅ አስተዋጽኦ አድርገዋል ለነበረው ድል እና በተጨማሪ ደግሞ እቴጌ ጣይቱን መውሰድ እንችላለን። ከቅርብ ጊዜ ደግሞ አበበች ጎበናን ማንሳት እንችላለን እና ትላልቅ ሴቶች አሉ። እነዚህም ቢሆን የታወቁ ናቸው እና እኛ እናቶቻችን ደግሞ በቤት የምናውቃቸው ያልተነገረላቸው እና ያልተዘመረላቸው ብዙ ጠንካራ ሴቶች አሉ እና ብዙ ሴቶች አሉ፣ ያው ብዙም ስላልተነገረላቸው ነው። እሺ፣ የሀረማያ ዩኒቨርሲቲ ሴት እንደመሆንሽ ሴት ተማሪ እንደመሆንሽ መጠን ዩኒቨርሲቲ ምን አይነት ድጋፍ እያደረገ ይገኛል ለተማሪዎቹ? ያው እኔ እንኳን ከነገሌ ግቢ የመጣው ተማሪ በመሆኔ ብዙም ስለ ግቢው ያን ያህል እውቀት የለኝም፣ ግን ከሌሎች ግቢዎች አንጻር ስናይ ለሴቶች ልጆች ፕሮቴክሽን አለ፣ ብዙ ጥበቃ አለ፣ ላይብራሪም በግላቸው አላቸው እና ከየትኛውም ግቢ አንጻር ለሴት ልጅ ስቴብል የሆነ ቦታ ነው። በማንኛውም ሰዓት ቀን ነው ምሽት ነው ብላን ሳትሳቀቅ በፈለገችበት ሰዓት ማጥናትም ገብታ መውጣትም ትችላለች። እሱ አሪፍ ነገር ነው እና የተሻለ ነገር አለ ከፕሮቴክሽን አንጻር ከውጤት አንጻርም ሞር እድል ይሰጣቸዋል። ዲፓርትመንት ሲመርጡ ምናምን አሪፍ ድጋፍ አለ። እንደ ድክመት የምታነሺው ጉዳይስ ምንድን ነው? እንደ ድክመት ማነሳው ብዙም ስለሚሰጡት አገልግሎት ወይም ደግሞ ስላለው መረጃ አዌርነስ የለም በሴቶች ዘንድ እና ያው ይሰጣል ይባላል፣ ግን ስፔሲፊካሊ ምን አይነት ድጋፍ እንደሚሰጥ ምን አይነት እርዳታ እንደሚሰጡ ብዙ ሴቶች እውቀቱ የላቸውም እና ስለሚሰጡት አገልግሎት ሞር ለሴቶችም ለወንዶችም እንትን እውቀቱን ቢሰጡ የተሻለ ነው ብዬ አስባለሁ። እሺ፣ በመጨረሻም ለሴት ተማሪዎች ማስተላለፍ የምትፈልጊው እና ለዩኒቨርሲቲውም ጭምር ማስተላለፍ የምትፈልጊው ካለ? ለሴት ተማሪዎች ማስተላለፍ የምፈልገው ነገር ምንድን ነው? ብዙ ጊዜ ሴቶች ስናስብ ራሳቸውን መቀየር የሚያስቡት ወንዶች ላይ ጥገኛ ሆነው ምናምን ነው እና የትኛውም ለውጥና መቀየር ወይም ደግሞ ቼንጅ ማምጣት የምንችለው ደግሞ ሁሌም ቢሆን ሰው ራሱ ላይ ሲሰራ ነው እና ሞር ሴቶች ራሳቸው ላይ ቢያተኩሩ የራሳቸው አላማ ቢኖራቸው እና ለውጥን ደግሞ ከሌላ ቦታ ባይጠብቁ ማድረግ ለሚፈልጉት ነገር ራሳቸው ቢጀምሩና ከዛ ደግሞ የተገኘውን አጋጣሚ ተጠቅሞ የተሻለ ነገር ማምጣት ይችላሉ ብዬ አስባለሁ። ሀረማያ ግቢ ደግሞ አሪፍ ነው ለሴቶች ያለው እይታ የሚሰጠው አገልግሎት፣ ግን ያው ጠንካራ ጎኑን ሞር ቢሰራበት እና ያለውን ድክመት ደግሞ ቢያስተካከል የተሻለ ነው ብዬ አስባለሁ። አመሰግናለሁ። አመሰግናለሁ። በጣም በቅድሚያ ስምክን እና ምን ዲፓርትመንት እንደሆንክ ነገር አስታውቀልን። ስሜ ዋሲሁን አባተ ይባላል። የአራተኛ ዓመት ኮኦፕሬቲቭ ቢዝነስ ማኔጅመንት ተማሪ ነኝ። እሺ፣ እስኪ ስለ ሴቶች መማር በሀገር ላይ ምን አይነት ጠቀሜታ ያደርጋል የሚለውን ነገር ትንሽ በለን። እሺ፣ አመሰግናለሁ። ስለ ሴቶች መማር ያው ብዙ ጊዜ በእኛ ሀገር እንደምናውቀው ብዙ ተረቶች ሴቶችን ያበረታቱ፣ ሴት ልጅ እንድትማር ኢንከሬጅ ያደርጉ። ስለዚህ ደግሞ ስህተት ነው። የሴት ልጅ መማር በተለይ በአሁኑ ሰዓት ውጤቱንም እያየን ሆኖ ለሀገራችንም ትልቅ ሮል አለው፣ ትልቅ ሚና ይጫወታል እና የሴት ልጅ መማር ለሀገራችን ምንም ጥያቄ የለውም፣ አስፈላጊ ነው። ምክንያቱም ሴት ልጅ አንድ የህብረተሰቡ አካልም ከመሆን በላይ አንድ ነገር የማድረግም ያለማድረግም አቅሟና ኢንፍሉዌንስ መፍጠሯ በጣም የምናውቀው ሪያሊቲ ነው እና ሴት ልጅ መማር አለባት። በተለይ ደግሞ አሁን በአሁኑ ሰዓት ምሳሌ የሚሆኑን በተለያየ በሀገር ደረጃ ያሉ የሚኒስትሮች ብዙ ወደ 50% የሚጠጋ ሴቶች ናቸው ሚኒስትሮቻችን። ለምሳሌ ትራንስፖርት ሚኒስቴር ብናይ፣ የጤና ሚኒስቴር ብናይ፣ እንደገና ደግሞ የኢኮኖሚ ሚኒስቴር ብናይ አብዛኞቹ የሴቶች ናቸው እና በሀገር ላይ ትልቅ ኢምፓክት አላቸው የእነሱ ኢምፓክት። በተጨማሪ ደግሞ ሴት ልጅ ስናስተምር ከተማ ላይ ያሉ ብቻ ሳይሆን ገጠር ላይ ያሉቶችን በማሰብ ምክንያቱም አብዛኛው ገጠር ላይ ሁላችን እንደምናውቀው ወደ ትዳር እንደገና ያለ እድሜ ጋብቻ የሚባሉ እነዚህ በጣም ኔጌቲቭ ኢምፓክት ያላቸው ነገሮች ስላሉ የሴት ልጅ መማር በጣም አስፈላጊ ነው። ሲቀጥል ደግሞ የሴት ልጅ መማር ለአንድ ሀገር በጣም ወሳኝ ነው። ለምሳሌ አንድ ጎበዝ ወንድ ካለ ከዛ ወንድ ጀርባ አንድ ጠንካራ ሴት አለች የሚባል አባባል አለ እና ሴት ልጅ ከዛ ጀርባ ብቻ ሳይሆን መሆን ያለባት ከዛ ፊትም ቀድማ ራሷ ነገሮችን ማድረግ ወንዱ ማገዝ አንድ ሮል እንደሆነ ሁሉ በራሷም ነገሮችን ማድረግ እንደምትችል ሁላችን እናውቃለን። ስለዚህ የሴት ልጅ መማር በጣም ወሳኝ ነው ለአንድ ሀገር እድገት። እንደገና ደግሞ የትዳር ወደሚባለው አስተሳሰብ ውጭ ሴት ልጅ የተለያየ ተስፋ እንዳላት ነገሮችን በራሷ ማድረግ እንደምትችል በደንብ ያሳያል ብዬ አስባለሁ እና የሴት ልጅ መማር ለአንድ ሀገር በጣም ትልቅ ሚና ይጫወታል። እሺ፣ ባለፈው ጊዜያት በነበሩት ዘመናት ሴቶችን አሳታፊ ስርዓት ነበረ ወይ? በሀገራችን የሴቶች መብት ከወንዶች መብት ጋር እኩል ነበረ ወይም?
በባለፈው ዘመናት ሁላችን እንደምናውቀው ኢቭን ራስዎን አፈርማቲቭ አክሽን ተብሎ የምንጠቀምባቸው ነገሮች ያለፈውን ፓስት አክሽንን ኮምፖዚት ወይም ለመካስ ነው። ስለዚህ ፌር አልነበረም። እኩልነት ብቻ ሳይሆን ከእኩልነት የሚወረደ ሴት ልጅ መዳር ወንድ ነው ብዙ ነገሮችን ከበር የሚያደርግ ኢቭን ራስዎ የሴቶች ምርጫ ቦንዶች የሚወሰንበት ታይም ነበር። ሶ በድሮ ጊዜ በጣም ጭቆና የምንለው ነገር በጣም አንደርማይን ተደርጋ ነው በጣም ቻሌንጅ ዱናኑ ልጆቿን መታሳደግ የመማር እድል የላትም። ሴት ወደ ማጀት ወንድ ወደ ችሎት ወይም ሴት ወደ ጓዳ የሚላባባል አለና ከዛ ማንጻር ልክ አይደለም። ሲቀጥል ደግሞ በተለይ ሪሰንትሊ አሁን ባለንበት እኩል ነው ባንልም ከድሮ ግን የተሻለ ነው። ሴት ልጅ ተመራለው ጥያመጣሽ ነው። እንደገና ደግሞ በአገር ደረጃ የሚሰሩ ንቅናቄዎች አሉ። ለሴት ልጅ እንድትማር የተለያየ ፕሮሞሽን ይሰራሉ። ሶ ከባለፈው አንጻር አሁን አሪፍ ነው። ግን ደግሞ አሪፍ ብቻ አይደለም፣ በቂው አይደለም። ወንድ እንደሚያደርገው ነገሮችን ማድረግ አለባት። ብቻዋን መንቀሳቀስ ሊሆን ይችላል፣ ብቻዋን ያሰበችውን ነገር ማሳካት ሊሆን ይችላል። እና ከድሮ አንጻር ይሻላል ነው እንጂ አሁንም በቂ አይደለም ብዬ ነው የማስበው። እሺ፣ አመሰግናለሁ። እሺ፣ እኔም አመሰግናለሁ። ተመልካቾቻችን፣ ቆንጆ ቆይታ እንደነበረን ተስፋ እናደርጋለን። ሴቶችን በማበረታታት በኩል ብዙ ተማሪዎች እንዲሁም የሚመለከታቸው አካሎች ሀሳብ አስተያየታቸውን አቅርበውናል። አብራችሁን ስለቆያችሁ እናመሰግናለን።